አንዲት ሴት ናት እና ለረጅም ጊዜ ታስባቸው የነበረችውን ሐሳቦች ለመሞከር እነዚህን ቁራይቶችን ለመጠቀም አስባ ከጓሮዋ ካለው ኩሬ ላይ ሁለት ቁራይቶችን ይዛ አመጣችና ቤት ዋውስ ካስቀመጠች በኋላ ቀደደችባቸውና ከዛ ሁለት ብረድስቶችን ጣደች። አንደኛው ላይ እሳት አለኮሰችም አንደኛው ላይ እሳት ለኩሳ ልክ መፍላት ሲጀምር እዛኛውም ላይ ያለውን እሳት ለኩሰች። ከዛ እነዚህን ቁራይቶች ከዛ ከውሃውስ ጣውጣታ የሚፈላው ውሃውስ መፍላት የጀመረው ውሃውስና የሚያቃጥል ማለት ነው። ቀዝቃዛ ውሃውስ ጨመረቻቸው። የፈላው ውሃውስ የገባው በፍጥነት ዘሎ ከውሃውስ ወጥቶ ከአካባቢው ጠፋ። እየዘለለ የት እንደገባም ልታገኙ አልቻለች። ያኛው ግን አልተንቀሳቀሰም እና ውሃው እየሞቀም ሲመጣ እዛ አንድ ጥግ ይዞ ቁጭ ብሏል። ከዛ ትንሽ እንቀሳቀሳል ደሞ ቁጭ ይላል እና ውሃው እየጋለ እጇን ስትሞክረው በጣም ያቃጥላል። እንቁራሪቱ ግን እዛው ቁጭ ብሎ ቀረ። ለመጨረሻ ውሃው መፍለቅለቅ ሲጀምር እንቁራሪቱ እዛው እንዳለ ሳይንቀሳቀስ በመቅረቱ እሳቱን አጥፍታ ስታየው ሰውነቱ መፈረካከስ ጀምሯል። እነዚህ ሁለት እንቁራሪቶች የገቡት ተመሳሳይ ብረት ድስት ውስጥ ነው። ልዩነቱ ያለው የውሃው ሙቀት ላይ ነው። ለምንድን ነው የፈላው ውሃ ውስጥ የገባው ዘሎ ወጥቶ ከአካባቢው ሲጠፋ፣ ያኛው ግን ውሃው እየሞቀ በሄደበት ጊዜ ከውሃው ሳይወጣ እዛው የሞተው የሚለው ጥያቄ ነው። በአብዛኛው ቀዝቃዛውን ውሃ ለምዶ ስለነበረ የውሃው ሙቀት ደግሞ እየጨመረ ሴት ደስ እያለው ሲል ሄደ። በመጨረሻ ላይ እሱን የሚፈረካክሰውና የሚያቃጥለው ሙቀት ደረጃ ላይ ሲደርስ ዘሎ መውጣት የማይችልበት የምቾት ወይንም ደግሞ የሞት ደረጃ ላይ ደርሶ ነው። ምናልባት እንግዲህ እንቁራሪቱ ላይ ልንፈርድ እንችላለን። እንዴት እንዳቃጠለው አይወጣም ስንል ቴምፕሬቸሩ ወይም ደግሞ ሙቀቱ ቀስ እያለ ስለጨመረ ይሄ እንቁራሪት ለመውጣት እድሉን አላገኘም ማለት ነው። እንግዲህ ይቺ ሴት መሞከርና መፈተሽ የፈለገችው ሀሳብ ምንድን ነው? ለምንድን ነው ሰዎች በጣም ህይወታቸውን ሊያጠፋ ሊገል የሚችል ነገር ውስጥ ገብተው የማይንቀሳቀሱ እስኪሞቱ ድረስ? ለምሳሌ ሱስ፣ ለምሳሌ አንዳንድ ጎጂ ባህል፣ ለምሳሌ አንዳንድ አቢዩዚቭ የሆኑ ሪሌሽንሽፖች ወይም ደግሞ በጣም ጎጂ የሆኑ ግንኙነቶች፣ የትዳር ሊሆኑ ይችላሉ፣ የስራ ግንኙነቶች ሊሆኑ ይችላሉ። በጣም በቃ ከዚህ ውስጥ እንዴት ሰው ዘሎ አይወጣ የሚባለው ነገር ውስጥ ሰዎች ለምን ይቆያሉ የሚለውን ጥያቄ ለመመለስ የሄደችበት መንገድ ነው። ብዙ ጊዜ ያለመድነው የማንወደው ከቫሊዋችን ጋር የሚጋጭ ከእምነታችን የሚጋጭ ከባህላችን የሚጋጭ ነገር ሲያጋጥመን ዘለን እንወጣለን፣ ከዛ ነገር እናመልጣለን። ነገር ግን አንዳንዴ ባህል ውስጥ ስለምንወለድ ጎጂ መሆኑን እንኳን አናውቅም። እንደውም አንድ ጊዜ የሰማሁት ታሪክ አንዲት እናት የሴት ልጅ ግርዛትን ለማስቀረት በጣም ተግታ የምትሰራ በየአገሩ የዞረች የምታስተምር ሴት ነበረች። ምክንያቱም እሷ በልጅነቷ ተገርዛ ስለነበረ ያንን ለማስቀረት ብዙ ቦታ ትሄዳለች፣ ታስተምራለች። እና አንድ ጊዜ ለስራ ፊልድ ወጥታ በነበረበት ጊዜ እናቷ ከክፍለ ሀገር መጥተው ቤት እሷ ጋር ያርፋሉ። እና ይቺ ሴት ሁለት ሴት ትንንሽ ልጆች አሏት። እና እናትየው መጥተው እሷ በሌለችበት ልጆቹን ያው እንግዲህ ገላቸውን ሲያጥቡ ሲያዩ ልጆቹ አልተገረዙ። በጣም በልጃቸው በመናደድ ልጆቹን ልታበላሽ ብለው በሚቀጥለው ቀን የሚያውቁትን ሰው ይዘው መጥተው ሁለቱንም ሴት ልጆች አስገርዘው ጠበቋት። እንግዲህ አስቡ፣ እሷ ስትመለስ የሰው ልጆች ለማዳን ደጅደጅ እዚህ ቤቷ ጉድ ጠበቃት ማለት ነው። ከዚህ በኋላ ልጆቹ ምን ልታደረግ ትችላለች? እናቷም እናቷ ናቸው። ነገር ግን እሷን የገረዟትን እናቷን ሳታስተምር ወደ ውጭ ሄዳ ነበረ። ምናልባት ረስታቸው ሊሆን ይችላል። ምናልባት አይ በእኔ ላይ ደርስም ብላ አስባ ሊሆን ይችላል። ብዙ ጊዜ የሚያጠፉን የሚጎዱን ነገሮች የለመድናቸው ነገሮች ናቸው። አንዳንድ ጊዜ የማንጠይቃቸው በቤተሰብ የወረስናቸው በጣም የሚገርሙ ሌላ ቤተሰብ ስንሄድ እንዴት እንደዚህ ይደረጋል እንላለን። አንዳንዴ ባልና ሚስት ሲጋቡ አንድ ቤት ሲገቡ ሁለቱም የኖሩበት ነገር በጣም የተለያየ የሆነና የአንደኛው ለሌላው በጣም አስገራሚ ምና አንዳንዴ ሰቅጣጭም ይሆናል። ልዩነቱ ምንድን ነው? ሁለቱም ብዙ ኖረውበታል እና ያልኖረበት ሰው ሲገባ ዝላ ያምረዋል፣ ዘሎ መውጣት ያምረዋል። ግን ያኛውም ሰው ደግሞ ሌላ ነገር ላይ ዘሎ መውጣት ያምረዋል እና በጣም አስገራሚ ነገር ነው። ሌላ ሀገር ስንሄድ ካልቸር ሾክ የሚባለው ለምሳሌ ይሄ ነው። አንድ ሀገር በምንሄድበት ጊዜ ለምሳሌ እኛ ሀገር አንገታችንን ሰበር አይናችንን ሰበር አድርገን ሰው አይን አይታይም፣ ፍጥጥ አይደረግም፣ ይሄ አይን አውጣ ፈጣጣ ምናምን ይባላል እንደታቁ። ሌላ ሀገር ግን አይናችሁን ከሰበራችሁ አንገታችሁን ከሰበራችሁ አይ ኮንታክት አቮይድ ካረጋችሁ አይን አፋር ጨዋ አይደለም የምትባሉት፣ የሆነ ዋሽቷል፣ ሰርቋል፣ ኮንፊደንስ የለውም፣ በራስ መተማመን ማለት ነው። እና በጣም የሚገርሙ ነገሮች አሉ። አንድ ጊዜ ከሰሜን አሜሪካ አንድ ሰው መጥቶ በጣም ገጠር ውስጥ ፕሪሚቲቭ አካባቢ ያው ዘንጦ እንደ ምዕራባውያን ማለት ነው ሙሉ ጥቁር ሱት አድርጎ ነጭ ሸሚዝ አድርጎ ቀይ ደግሞ የሚያምር ከረባት አድርጎ ያስተምራል። እና እሱ ሲያስተምር ሰው ሁሉ የሚያየው ከረባቱን ነው። እና አንዳንድ ደግሞ ልጆች እንግዲህ አያፍሩም አይደል? አንዳንድ ከፍ ያሉትም እየሄዱ ከረባቱን ይነካሉ፣ ይጎትታሉ። እና መጨረሻ ላይ አስተምሮ ሲጨርስ ማንም ትምህርቱን የሰማ የለም። ለምንድን ነው እሱ ከረባቴን ሲጎትቶ የነበረው ምናምን ብሎ መጨረሻ ላይ ሲጠይቅ ይሄ ሰውዬ ሁለት ምላስ ነው ያለው፣ አንደኛው ምላሱ ደግሞ ምን ያክላል ብለው
ከአንገት ውስጥ ይወጣ ምላስ መስሏቸው ማለት ነው። እና አንዳንድ ጊዜ ሰዎች እሱ ዘንጧል ለነሱ ግን የሆነ በጣም ትልቅ የማይንቀሳቀስ ቀይ ምላስ ሆዱ ላይ ተዘርሯል ማለት ነው። እና ለነሱ ሾኪንግ ነበር። እሱ ግን ያን ነገር እንደዛ ይሰገነዘውታልም ብሎ አላሰበም። ሌሎች ብዙ ነገሮችንም ማንሳት እንችላለን። በተለይ ግን ወደ ጎጂ ልማዶች፣ ወደ ሱስ፣ በተለይ ደግሞ አቢዩዚቭ ወደሆኑ ግንኙነቶች፣ በስራ ቦታ ላይ በጣም የሚሳደቡ አለቆች አሉ። ሰው የሚያመናጭቁ እንደ ሰው ማዩ እና አንዳንድ ሰው እዛ ውስጥ ይኖርና እሱ አመሉ ነው እያሉ ይኖራሉ። ቤተሰብ ውስጥም ባል፣ ሚስት፣ ወላጅ ልጅ የመሳሰሉ ነገሮች፣ ሰራተኛ፣ አሰሪ እና በአጠቃላይ ይሄ ቀስ እየተባለ የሚለመድ ነገር ህይወታችንን ሊያጠፋ እንደሚችል እንረሳለን። ብዙ ሰዎች በአንድ ቀን ወደ ሲጋራ፣ ወደ አልኮሆል፣ ድረግ የመሳሰሉ ነገሮች እንዲሁም ሌሎች ሱሶች ውስጥ ወደ ቁማር ሱስ አይገባም። ቀስ እየተባለ እንደውም በእኛ አገር አባባል ውሃ ሲወስድ እያሳሳቀ ነው ይባላል እና ብዙ ሰው በቀስታ ነው የሚሞተው። ድንገት የሚሞት ሰው በአደጋ ካልሆነ በስተቀረ ሰው ሁሉ ዘሎ ራሱን ያድናል ማለት ነው። እና ዛሬ በዚህ የጥበብ ሀሳብ ለእናንተ የምነግራችሁ እንደ መጀመሪያው ራሪት ዘለን የምንወጣባቸው ነገሮች ላይ ብዙ እገዛ ላይ ያስፈልገን ይችላል፣ እንደ አዘላለሉን ከማወቅ በስተቀር። ነገር ግን ቀስ በቀስ ህይወታችንን፣ ባህላችንን፣ አገራችንን፣ ህዝባችንን፣ ትውልዱን እየሸረሸሩ ያሉ ነገሮች ምንድን ናቸው? ወደ ሌላው ሰው ማየት ቀላል ነው። እኛ ራሳችንን ግን ማየት አንችልም። ምክንያቱም አይን ለባለቤቱ ለራሱ ባዳ ነው፣ ጆሮ ለባለቤቱ ባዳ ነው ይባላል። ግን አይን ይብሳል። ምክንያቱም አይናችን ራሱን እንኳን ማየት አይችልም። በመስተዋት አርጎ ነው የምናየው። እና ዛሬ ምናልባት ይሄ ታሪክ እንደ መስተዋት ሆኖ ቀስ በቀስ እየሸረሸሩ ህይወታችንን ገዝግዘው ወደ ሞት ወይም ወደ ጥፋት እየወሰዱን ያሉ ነገሮች ላይ እንድንነቃባቸው ያስፈልጋል። ለዚህ የሚያስፈልገው ትንሽ የጥሞና ጊዜ መውሰድ ነው፣ ወይም ደግሞ ሰዎች በእነሱ አይን እንዲያዩን መፍቀድ ነው። ፊድባክ በጣም ኢምፖርታንት ነው። ልጆቻችን እንዲያዩን፣ የትዳር ጓደኞቻችን፣ የስራ ባልደረቦቻችን። አንዳንድ ጊዜ ፖዚቲቭ ፊድባክ ወይም ኮንስትራክቲቭ ክሪቲሲዝም ወይም ደግሞ ገንቢ ሂስ መውሰድ ተገቢ ነው እና ይሄ በጣም ሁላችንም ከዚህ ንጹህ አይደለንም እና በእንቁራሪቱ ላይ ስናየው ያስቃል። ግን ብዙዎቻችን በሆነ ነገር ውስጥ ገብተን ልንደርስ ከምንችልበት ቦታ አልዘገየንም ወይ? ብዙ ነገሮቻችን አልፈራረሱብንም ወይ? ባህላችን ውስጥ ብዙ የምናስተካክለው ነገር የለም ወይ? እና ይህንን ነገር ለእናንተ ዛሬ ተወላችኋለሁ። ነገ ደግሞ በሌላ ሀሳብ እመጣለሁ። እስከዛው ድረስ በሰላም ቆዩ።